እሺ ልጆች፣ ከዚህ በመቀጠል የመንበረ ጸባኦት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ህጻናት መዝሙር ይዘምሩልናል። እኛም አብረናቸው እንዘምር። መዝሙሩ ተመልሰናል። ዝማሬውን ላቀረቡልን ለሰንበት ትምህርት ቤቱ ህጻናት እግዚአብሔር አምላክ ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን፣ አሜን። ልጆች፣ ከዚህ ቀጥሎ ቅድም እንደነገርናችሁ ስለ ማህበረ ቅዱሳን በአጭሩ ያዘጋጀንላችሁ መሰናዱን እናልፋለን። ወደዛ ከመሄዳችን በፊት ግን ሁላችንም እንደምናስታውሰው ከቅዱስ ቂርቆስ ዝግጅቶች መካከል አንዱ ጥያቄና መልስ ውድድር ነው። ስለዚህ ከዚህ በፊት ተወዳድረው ወደ ቀጣዩ ዙር ያለፉትን ህጻናት ተከታትለን እንመለስ። ተመልሰናል። ልጆች፣ እንግዲህ እንደተመለከታችሁት ስማችሁ የተጠቀሳችሁ ልጆች ወላጆቻችሁ አሁን በሚጠቀሙበት ስልክ ስምና እድሜያችሁን በመጻፍ በ0962161616 ላይ ላኩልን። ለቀጣይ ዙር እንድትዘጋጁ እንደውላችኋለን። ለሁላችሁ መልካም እድል እያለን አሁን ወደ እናስተዋውቃችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
ክርስቶስ ከሙታን ተነሳ። በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነጻ አወጣው። ሰላም ከእንግዲህ ሆነ፣ ደስታና ሰላም። ውድ እግዚአብሔር ልጆች እንደምን ሰነበታችሁ? የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እንኳን ለማኅበረ ቅዱሳን 30ኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን። ለዛሬ ዘንላችሁ የመጣነው ስለ ማኅበረ ቅዱሳን ምንነት ባጭሩ ነው። ማኅበረ ቅዱሳን መንፈሳዊ አገልግሎት ማኅበር ሲሆን ማኅበረ ቅዱሳን ተብሎ የተሰየመበት ምክንያት ደግሞ እግዚአብሔር አምላካችን ያከበራቸው የነቢያት፣ የሐዋርያት፣ የጻድቃን እና የሰማዕታት በአጠቃላይ የቅዱሳን ገድል ትሩፋትና አማላጅነት የሚዘከርበት በመሆኑ ነው። ማኅበረ ቅዱሳን በ1984 ዓመተ ምህረት ማለትም የዛሬ 30 ዓመት ቅዱስ ሲኖዶስ ፈቅዶ ተመሰረተ። የተመሰረተበትም ምክንያት በህብረት በመሆን ቤተ ክርስቲያንን በእውቀት፣ በጉልበት፣ በገንዘብ፣ በሀሳብና በጊዜ ለማገልገል ነው። የሚከተሉት ዓላማዎች አሉት። በከፍተኛ ትምህርት ተቋማት ውስጥ የሚማሩ ወጣቶችን በማኅበሩ ስራ አደራጅቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት፣ ስርዓትና ትውፊት እንዲማሩ እና የአባቶች ተተኪ እንዲሆኑ ማድረግ። የቤተ ክርስቲያን እምነትና ስርዓት ሳይለወጥ ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ ለማድረግ ይቻል ዘንድ ለዘመኑ ትውልድ ትምህርተ ሃይማኖት እንዲዳረስ ማድረግ። ከሚመለከታቸው የቤተ ክርስቲያኒቱ አካላት ጋር በመነጋገርና በማስፈቀድ ትምህርተ ወንጌልን በተለያዩ ዘዴዎች በመጽሔት፣ በጋዜጣ፣ በበራሪ ጽሁፎች፣ በካሴትና በመሳሰሉት እንዲስፋፋ ማድረግ። የተማረውን የህብረተሰብ ክፍል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በገንዘብ፣ በእውቀቱ እና በጉልበቱ እንዲያገለግል አስፈላጊውን ሁሉ ማመቻቸት። ስለ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጥናት የሚያደርጉ ሰዎችን በተለይ ወጣት ምሁራንን ማበረታታትና በሚቻለው ሁሉ መርዳት። ልጆች ማኅበረ ቅዱሳን ሀመር በሚባል መጽሔት እንዲሁም ስምዐ ጽድቅ በሚባል ጋዜጣ ልዩ ልዩ ትምህርቶችን ያስተምራል። በቴሌቪዥን ደግሞ በአማርኛ፣ በትግርኛ፣ በኦሮምኛ፣ በሲዳሚኛ፣ በእንግሊዝኛ እንዲሁም ደግሞ በምልክት ቋንቋ እያስተማረ ይገኛል። ማኅበሩ የቤተ ክርስቲያን አገልግሎት እንዳይቋረጥ ገዳማውያንን፣ የአብነት መምህራንን እና ተማሪዎችን ይረዳል። የአብነት ትምህርት ቤት በሌለበት አካባቢ ደግሞ የአብነት ትምህርት ቤት ይሰራል። ከዚህ በፊት የተሰሩትን ደግሞ ያጠናክራል። ላለፉት 30 ዓመታት የሚገጥሙትን ፈተናዎች በአባቶች ጸሎትና በእግዚአብሔር ቸርነት እያለፈ ዛሬ ላይ ደርሷል። ለወደፊቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ አገልግሎትና ኢኮኖሚያዊ አቅም ተጠናክሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርተ ወንጌል በመላው ዓለም ተስፋፍቶ በሃይማኖት ጽኑዓን የሆኑ ምእመናን በመላው ዓለም በዝተው እስከሚሄድ ድረስ እያገለገለ ይቀጥላል። ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። ከዚህ በተጨማሪ ማወቅ ከፈለጋችሁ እናንተ በደንብ አንብቡ። ዝግጅቱን ያቀረብላችሁ እኔ አሜና እህቴ ሄራን በጋራ በመሆን ነበር። በሌላ ዝግጅት እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ከእናስተዋውቃችሁ ተመልሰናል። ልጆች ዝግጅቱን ላቀረቡልን ለእህቶቻችን እግዚአብሔር አምላክ ቃል ሕይወትን ያሰማልን። አሜን።